ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ዋላችሁ? እንዴት ሰነበታችሁ? በያላችሁ በሰላማችሁ ይብዛ ያልኩኝ። እንግዲህ እንደተለመደው ዛሬ ሳምንቱን ያነጋገሩ የኢንተርቴንመንት ዜናዎች፣ የመዝናኛ ዜናዎች ይዘንላችሁ ቀርበናል። ወደ መጀመሪያው ጉዳይ ስወስዳችሁ በቤቶች ድራማ ምናቀው ጥላሁን ጉግሳ ዘሩ ቀለጠ። እንግዲህ እቺን 2-3 ቀን ጉድጉድ እየተባለ ነው። አርቲስት ጥላሁን ጉግሳ ከዘማሪትና የቶክሾ አዘጋጅ ትግስት እጅጉ ጋር ሁለተኛ ትዳሩን መስርቷል። እንግዲህ እንደሰማነው ከሆነ በፍቅር ተጣምረዋል። እዚህ ፎቶ ላይ እንደምታዩት ለረጅም ዓመታት ሚስቱ ከነበረችው ከአርቲስት ሄለን ታደሰ ጋር ተለያይቶ እንግዲህ አሁን ደግሞ ዘማሪት ትግስት እጅጉን አግብቷል። የሚገርማችሁ ነገር ብዙ ሰው ጠይቅ ያለውኝ በጣም ነው የሚመሳሰሉት ሄለንና እቺ አዲሱ ሚስቱ ትግስት ማለት ነው። በሚገርም ሁኔታ ባለፈው ዓመት ይመስለኛል ሄለን እንደዚሁ አርቲስት ጥላሁንን ፈታው እንደዚሁ አንድ ነጭ አግብታ በጣም ኢትዮጵያዊ፣ በተለይ ዲያስፖራው ኢትዮጵያዊ በጣም ሲንጫጫ ነበረ። እንግዲህ እኔም ከማንም አላንስም ብሎ ነው መሰለኝ ጥልሽ ዘሩ እችን የመሰለች ወጣት ልጅ አግብቷል። እንደሰማነው ከሆነ ዘማሪ ናት። ሁለት ልጆች አሏት፣ ወንድና ሴት ልጆች አሏት። ያ ማለት እሷም እንግዲህ አግብታን የፈታችው ጥላሁን እንግዲህ እስከማውቀው ድረስ ከአምስት በላይ ልጆች አሉት፣ እንደዚሁ ከሄለን ማለት ነው። ስለዚህ በዚህ ሳምንት እንግዲህ ትልቁ የነበረው ዜና የዘሩ ቀለጠ ወይ ደግሞ የአርቲስት ጥላሁን ጉግሳ የቤቶች ድራማ ፕሮዲውሰር እንደዚሁም ክሬተር ከዚች ልጅ ጋር መጣመር ነው፣ ከዘማሪት ትግስት እጅጉ ጋር ማለት ነው። እንግዲህ ለብዙ አመታቶች ከ20-30 ዓመት በላይ ኢትዮጵያን ሕዝብ ያዝናናው ጥላሁን ጉግሳ እንግዲህ ይችን የመሰለች ልጅ የድሮ ሚስቱን የምትመስል እስቲ ራሳችሁ እስቲ አትና ገምቱ። አይመሳሰሉም ሄለንና ትግስት? ሀሳባችሁን ገለጹልን። እንደ አዲስ አበባም እንደ ግለሰብ በጣም ማደንቀው ሰው ነው። ስለዚህ መልካም ትዳር ይሆንልህ፣ የተሳካ ትዳር እንደሚሆንልህ ባለሙሉ ተስፋ ነኝ። እንኳን ደስ አለህ ብለናል። በቅርቡ ደግሞ ሰርግ በደንብ ተደግሶ ምን በላይ ይመስለኛል። እንደዚሁም ለምትሰራው ነገር ሁሉ ምስጋና ይገባሃል። ስለዚህ ጥልሽ በጣም ደስ ይላል። እንኳን ደስ አለህ ነው የምንለው። ትግስትንም እንደዚሁ መልካም የትዳር ዘመን ይሁንላችሁ እንላለን። እስቲ አስተያየታችሁን ስጡን። በተለይ እድሜ ምን ያህል ወሳኝ ነው ትዳር ላይ? ማለት በጣም የእድሜ ልዩነት ሲኖር ብዙ ጊዜ ፍቅር ላይ ትንሽ ያለመስማማት ይኖራል ይባላል። አንዳንድ ቦታ ደግሞ እድሜ ችግር የለውም ሰው ከተዋደደ ይባላል። እስቲ አዲስ አበባ ተከታታዮች አስተያየታችሁን ስጡን። ምን ተሰማችሁ በዚህ ትዳር ላይ ማለት ነው? ወደሚቀጥለው ጉዳይ ወስዳችኋለሁ። አርቲስት ቃልኪዳን ታምሩ እንደሚታወቀው በቅርቡ አርግዛ አንድ ልጅ ተገላግላለች። ትላንትናና ዛሬ እንግዲህ አክሱም ጽዮን በመሄድ ክርስትና አንስታለች ማለት ነው ከባለዋ ጋር። በጣም ደስ የሚል ፕሮግራም ነበረ። በአክሱም ጽዮን ተገኝተው ልጃቸውን ክርስትና አስነስተዋል ማለት ነው። እጅግ ደስ የሚል ነገር ነው። እንግዲህ እንኳን ደስ አለሽ ነው የምንለው፣ እንኳን ማርያም ማረችሽ ነው የምንለው። በብዙ ፊልሞች ነው የምናውቃት ቃልኪዳን፣ በተለያዩ ፊልሞች እንዲሁም ተከታታዮች ላይ። ወጣት አርቲስት ናት፣ የምታደርግ አርቲስት ናት። እንኳን ለዚህ ለእናትነት አበቃሽ ነው የምንለው። ሌላው እንግዲህ ሙሌ ነው። ሙሌ በኢትዮጵያ ከገባ ጀምሮ ምንም አይነት ቃለመጠይቅ አልሰጠም፣ እንደዚሁም ምንም ነገር አልጻፈም ስለ ሁኔታው። በባለፈው እህቱ አንድ ሚዲያ ላይ ተጠይቃ እንደዚሁ ኢንተርቪው ተደርጋ ስለ ሁኔታው አብራርታ ነበር። ሙሌ እንግዲህ በሰላም ኢትዮጵያ ውስጥ እንደገባና ብቻውን ያው ከሰው ጋር ንክኪ ማድረግ ስለማይችል በተቻለው መጠን እስከ 3-4 ወር ድረስ ያው እንደ አዲስ ኩላሊት ስለተገጠመለት ሐኪሞቹ እንደነገሩት ለብቻውን ያለው። ሙሌ እንግዲህ ይህንን ፕሮግራም የምትሰማ ከሆነ እስቲ አለው በለን፣ ጠፍተሃል፣ እንዴት ነው ያለህበት ሁኔታ? የኢትዮጵያ ሕዝብ በጣም በናፍቆት ይጠብቃል ያንተን ሁኔታና
ብትነግረን በጣም ደስ ይለናል። ባለህበት መልካሙን ሁሉ እንመኛለን። ያው እንደሚታወቀው አዲሱ በሽታም ኢትዮጵያ ውስጥ ገብቷል። ስለዚህ እንደውም ጥሩ አጋጣሚ ነው ላንተ። ለምን ማናችንም አሁን መጨባበጥ ስላቆምን እንደዚሁም በቅርበት መገናኘት መቆሙ ስለማይቀር በዛውም በሰበቡ እንግዲህ አንተም እንደዛው ይሄን ነገር ስለምትፈልገው ለኩላሊት በጣም አሪፍ ነው ብዬ ነው ማስበው። አጋጣሚው ማለት ነው ያው እንግዲህ በሽታው ገብቷል። በጣም እንደሰማነው ከሆነ የዚህ የፊት ማስክና እጅ ላይ የሚደረግ ጓንት በጣም ዋጋው 4-5 ጥፍ ጨምሯል ተብሏል። ተረጋጉ። በተለይ ኢትዮጵያውያን ኢትዮጵያ ውስጥ አዲስ አበባ ውስጥ የምትገኙ በመቻኮል ምንም ነገር አይዳንም። ዋናው ነገር ምንድን ነው? የተለያዩ መረጃዎች እየቀረቡ ነው። አርቲስቶቻችን በጣም ደስ በሚል ሁኔታ ሁሉን ነገር ትተው በኢንስታግራም፣ በፌስቡክ፣ በተለያዩ ሚዲያዎች ስለዚህ ነገር ነው እየተናገሩ ያሉት። እጅ መታጠብ በጣም በጣም አሪፍ ነገር ነው። እጃችሁን በተገኙ አጋጣሚ በደንብ በሳሙና ታጠቡ ማለት ነው። ሌላውን ነገር እንዲህ ባንደነግጥ ጥሩ ነው። በደነገጥን ቁጥር የበለጠ እየታመምን ስለምንመጣ ማለት ነው። ድንጋጤ በራሱ ራሱን የቻለ ህመም ነው። ስለዚህ በተቻለ መጠን እንጠንቀቅ። ከተጠነቀቅን ደግሞ ያው እንደሚታወቀው ጃፓን ሰውየው ኢትዮጵያ አይደለም፣ ስለዚህ ጃፓናዊ ነው። ምናልባት የትኛው የመጀመሪያው ኢትዮጵያዊ ማን እንደሆነ እስካሁን አልታወቀም። ከእሱ ጋር ንክኪ ያላቸው ተብሎ የተባሉ 25 ሰዎች እንደዚሁ ተይዘው በከፍተኛ ምርመራ እየተደረገላቸው ነው። እንግዲህ የጤና ሚኒስቴር ምን ብሏል? ችግር ከገጠማችሁ በ8335 ደግመዋለሁ፣ በ8335 ደውላችሁ ማሳወቅ እንደምችሉና መረጃ መውሰድ እንደምችሉ ተናግሯል ማለት ነው። ጤና ሚኒስቴር ጠቅላይ ሚኒስትር ዶክተር አብይ አህመድም ዛሬ ወይ ደግሞ ነገ ስለ ሁኔታው ለህዝቡ የማረጋጊያ እንደዚሁም ስለ ሁኔታው ያብራራሉ ተብሎ እየተጠበቀ ነው። አይዞን፣ ብዙም ባንጨነቅ ጥሩ ነው። የማንወጣው ነገር የለም ከተባበርን የሚባለውን ከሰማን ማለት ነው። የትኛውም ዓለም ላይ ያለ ነገር ነው። ስለዚህ አይዞን፣ አንደናገጥ። በተረፈ መረጃዎችን በቶሎ ቶሎ እናደርሳለን። በዚህ ዙሪያ ላይ አይዞን። እንግዲህ በአባይ ዙሪያ እንግዲህ የተለያዩ ነገሮች እየተደረጉ ነው። ግብጽም የተለያዩ ሀገራት እየሄደች ድምጽ ለመሰብሰብ የተለያዩ ነገሮች እያደረገች ነው የምትገኘው። ኢትዮጵያም እንግዲህ ፕሬዚዳንታችን ሳህለወርቅ ኬንያ ነበሩ፣ አሁን ደግሞ ወደ ኡጋንዳ እንደሚያመሩ ሰምተናል። እንደዚሁም በፌስቡክ በዩቲዩብ እንደዚሁም በኢንስታግራም ህብረተሰቡን በማንቃት ከኢትዮጵያ ጎን እንድንሰለፍ የተለያየ ነገሮች እየተደረጉ ስለሆነ ለዓለም ህዝብ ግብጽ እኛን ምን ለማድረግ እያሰበች እንደሆነ ማሳወቅ አለብን በሚል ዘመቻ ተጀምሯል። እዚህን ዘመቻ ተቀላቅለን እንግዲህ በተቻለን መጠን ስለ መረጃው ለዓለም ህዝብ እናቅርብ ነው የምንለው። እንደሚታወቀው ትላንትና የኢትዮጵያ መከላከያ ሚኒስቴር ትላልቅ ሚኒስትሮች ግድቡ ጋር ሄደው ጎብኝተው ነበረ እና ስለ ሁኔታውም ተናግረው ነበረ። ምንም አይነት ነገር እንደማያግደን ግድባችንን እስከ መጨረሻ ድረስ ማንንም ሳንጎዳ ግድባችንን እንጨርሳለን በማለት ቃል ገብተዋል። ስለዚህ የኢትዮጵያ እንግዲህ ህዳሴ ግድብ በተያዘለት ሰዓት በሚቀጥለው አመት ኤሌክትሪክ እንደሚያመነጭ እየሰማን ነው። በጣም ደስ የሚል ነው። ለማንኛውም የሚዲያ ዘመቻ በጣም ስለሚያስፈልግ ስለ ግድቡ በተቻለን መጠን የምንችለውን ነገር ለህዝቡ ብናሳውቅ በጣም አሪፍ ነው። ለምን ግብጾቹ በዚህ የታወቁ ናቸው። ለዛም ነው አሜሪካ ድረስ ይዘው ነው ሄደው ለጥቂት ሊያስበሉን የነበረው ማለት ነው። በመጨረሻ እንግዲህ የሰው ጫና፣ የሚዲያ ጫና፣ የእኛም የተለያየ ሰው ጫና ነው ጠቅላይ ሚኒስትሩም ይህን ነገር እንዳይፈርሙ ያደረጋቸው። ስለዚህ አሁንም ተግተን ይህን ነገር እናድርግ ነው የምንለው። ኢትዮጵያ ይሄ ግድብ በጣም በጣም ያስፈልጋታል፣ ብዙ መስዋዕትነት የተከፈለበት ስለሆነ። እንግዲህ አርብ ይሄንን ይመስላል። አዲስ አውቶች ነን። ሼር ሰብስክራይብ ላይክ አድርጉን። በያላችሁበት በተለይ ኢትዮጵያ ያላችሁ ራሳችሁን ጠብቁ።
ብዙም አትደናገጡ፣ ያልፋል ይሄ ነገር፣ በቁጥጥር ስር ይውላል። አይዞን፣ መልካም የረፍት ጊዜ። ጤና ይስጥልኝ።